بسم آب وولد ومنفس قدوس أهدو أملاك آمين آبيتو يهون بنن أسب يهن يسكوك عنا يتماز أنولم منا ودك زيابهير ياكرب تلاكو نبي إرمياس يهون إرمياس مالت يكالو ترقوم زيابهير كفيا درقال زيابهير يعني سال مالتنو أملاكاتشن زيابهير إنيان إثيوبيا ويانن كودك نبت عزقت كتت على نبت مكرا يانسان كف كف يادرغن زمانو كبر كاسرائيل يلقك أبت يهودا مالتم يسرائيل كفات يباس أبت فرد يتقواد لبت دها يتبد لبت عامل كوت آواتنا كهدت بكزيابير هزب مكاكل يتسفاف أبت كفو زمن نبر يبيتا كريستيان لك أونت يا زمن كزاريو كايتوبيا ويان زمن غار يمي مساس لبتن أمسترو ياستمرالو زاريم كنيا كايتوبيا ويان كبير قدلوال متماماً تفتوال وندم بوندم مولاي يتنسا فكر بمكاكلا چنك ازقزوال فرد تقوادلوال دها تبدلوال بقزها غراتشن سايكر اندمز آتنيا يسمينو بدبوبو يمسراكو كامراو تزواورون دايسرا ጎጆቅ አንሶ ኑሮ መስርቶ ወልዶ እና ከብዶ እንዳይኖር በዘረኝነት አጥር ተከልሎ በገዛ ሀገሩ ስደተኛ በባዕድም ሀገር በአዛብ ምድር ሳይቀር ከርታታና ተስፋቢስ ሆነናል የእስራኤል ዘስጋ ዘመን ከክፋት የተነሳ ተበላሸ ከኃጢአትም የተነሳ አረጀ ትውልድ ሁሉ ወደ አባቶቻችን ተከማቹ ከነዚህም በኋላ እግዚአብሔር ለእስራኤል ያደረገውን ሥራ ያላወቀ ሌላ ትውልድ ተነሳ ተብሎ እንደተጻፈ አባቶቻቸው በቃዴስ በረሃ 40 ዘመን ተጉዘው የወረሷትን የከነዓን ምድር ከተረከቡ በኋላ እግዚአብሔር ለአባቶቻቸው ያደረገውን ከግብጽ የባርነት ምድር ከፈርዖን አገዛዝ በዘጠኝ ጽኑ ተአምራት በ10ኛው ሞተ በኩር በ11ኛው ስጥመተ ኤርትራ ባህር ባህሩን ለሁለት ከፍሎ ውሃውን እንደ ሳር ክምር እንደ ግርግዳ አቁሞ በደረቅ መሬት ያሻገራቸው እግዚአብሔርን ረሱ ታሪክን አዛቡ እግዚአብሔርን አስቀየሙ ኦሪት ዘሌዋውያን ምዕራፍ 26 ከቁጥር 13 ባሪያዎች እንዳትሆኑአቸው ከግብጽ ምድር ያወጣኋችሁ እኔ እግዚአብሔር አምላካችሁ ነኝ የባርነታችሁን ቀንበር ሰብሬአለሁና እና ብላችሁ እንድትሄዱ አድርጌያለሁ ያላችሁን ዘነጉ በመጽሐፍ ቅዱስ ተመዝግቦ እንደምናነበው ባለስልጣናቱ መሪዎቹ በእግዚአብሔር ፊት ክፉ አደረጉ በእግዚአብሔር ማፍ በተናገረው በነብዩ በኤርሚያስ ፊት ራሳቸውን አላዋረዱ ወደ እስራኤል አምላክ ወደ እግዚአብሔር እንዳይመለሱ አንገታቸውን አደነደኑ ልባቸውን አጠነከሩ ደግሞ የካህናቱ አለቆች ሁሉ حزب عند احزاب ያለ ርኩሰትን ሁሉ መተላለፍን አበዙ በኢየሩሳሌምም የተቀደሰውን የእግዚአብሔርን ቤት አረከሱ ይህም ሆኖ ግን ያባቶቻቸው አምላክ እግዚአብሔር ለህዝቡና ለማደሪያው ስላዘነ ማለዳ ተነስተው በመልእክተኞቹ እጅ ወደ እነርሱ ይልክ ነበር እነርሱ ግን የእግዚአብሔር ቁጣ በህዝቡ ላይ እስኪወጣ ድረስ ፈውስም እስከማይገኝላቸው ድረስ በእግዚአብሔር መልእክተኞች ይሳለቁ ቃሉንም ያቃልሉ በነቢያቱም ላይ ያፌዙ ነበር ይላል ሁለተኛ ዜና ማዋል ምዕራፍ 36 ከቁጥር 11 እስከ 16 እግዚአብሔርን ረሱ አምላካቸውን አስቀየሙ ንጹህ ደምን አፈሰሱ ሽማግሌዎችንና አዛውንቱን ገፉ እውነትን አቃለሉ ኃጢአትን አብዝተው ሰሩ ኃጢአትና በደል ደግሞ አክሊልን ታስነጥቃለች ከጸጋ ታራቁታለች በረከትንና ክብርን ታሳጣለች በትንቢተ ኤርሚያስ ምዕራፍ 5 ከቁጥር 25 በደላችሁ እነዚህን አጥያታችሁም መልካሙን ነገር ከለከላችሁ ተብሎ እንደተጻፈ ሁሉን አጡ የእግዚአብሔር ቁጣ ነደደች ህዝቡን ህዝቤ የበኩር ልጄ እናንተን የነካ ያይኔን ብሌን እንደነካ ነው ያለ እግዚአብሔር እነሆ በዚህ ወገን ላይ በክፉ አስባለሁ ዘመኑ ክፉ ነውና ቀጥ ብላችሁ አትሄዱም በማለት በትንቢተ ሚካያስ ምዕራፍ 2 ከቁጥር 3 በነቢያቱ ተናገረ እጥላችኋለሁ አዋርዳችኋለሁ ክብሬን ለሌላ አምልኮቴን ለባዕድ ሰጣችኋልና አለ ሰው ቢጥል እግዚአብሔር ያነሳል
ሰው ሲያዋርድ እግዚአብሔር ያከብራል። እግዚአብሔር ካዋረደ ግን ማን ያነሳል? እግዚአብሔር ከተቆጣ ማን ጸንቶ በፊቱ ይቆማል? እግዚአብሔር በሕዝቡ ፊት ባለፈ ጊዜ ምድር ተነዋወጣለች ተብሎ ነውና የተጻፈው። በዘመኑ የነበሩት ከአበይት ነቢያት ኤርሚያስ፣ ከደቂቀ ነቢያት እንባቆም ፍርድ ሲጓደል አብዝተው ጮሁ፣ ወደ እግዚአብሔርም አሳሰቡ። አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ እጮሃለሁ፣ አንተም አታድንም። በደልንስ ስለምን አሳየኸኝ? ጠማማነትንስ ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነሳሉ። ስለዚህ ሕግ ላልቷልና ፍርድም ድል ነስቶ አይወጣም፣ ኃጢአተኛ ጻድቅን ይከባልና። ስለዚህ ፍርደ ጠማማ ሆኖ ይወጣል ይላል ትንቢተ እንባቆም ምዕራፍ 1 ከቁጥር 2 እስከ 4። ቅን ፍርድ፣ እውነተኛ ፍርድ ከእግዚአብሔር ዘንድ ነውና ፍርድን ያደርግ ዘንድ መጣባቸው። በትንቢተ እንባቆም ምዕራፍ 1 ከቁጥር 5 እስከ 11 እናንተ የምትንቁ ሆይ አንድ ቢተርክላችሁ ስንኳ የማታምኑትን ሥራ በዘመናችሁ እሰራለሁና እዩ፣ ተመልከቱ፣ ተደነቁ። እነሆ የእነርሱ ያልሆነውን መኖሪያ የወርሱ ዘንድ በምድር ስፋት ላይ የሚሄዱትን መራሮችንና ፈጣኖችን ሕዝብ ከለዳውያንን አስነሳለሁ። እነርሱ የሚያስፈሩና የሚያስደነግጡ ናቸው። ፍርዳቸውና ክብራቸው ከራሳቸው ይወጣል። ፈረሶቻቸውም ከነብር ይልቅ ፈጣኖች ናቸው፣ ከማታም ተኩላ ይልቅ ጨካኞች ናቸው። ሁሉም ለግፍ ሥራ ይመጣሉ በማለት ለአሕዛብ አሳልፎ ሰጣቸው። ዘመናቸው ከግፍ የተነሳ ተበላሸችባቸው። ይህንን ባየ ጊዜ ነቢዩ ኤርምያስ አቤቱ የሆነብንን አስብ፣ ዘመናችንንም እንደ ቀድሞ አድስልን አለ። የእስራኤል ዘመን በምን ተበላሸ? የእኛስ የኢትዮጵያውያን ዘመን በምንና እንዴት ተበላሸ? በቃሉ መስታወትነት እያነጻጸርን እንመልከት፣ ራሳችንንም እንመርምር። ምክንያቱም በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ ተብሎ ተጽፏልና። እግዚአብሔር ማስተዋሉን ይስጠን። አንደኛ፣ ዘመናቸው በሰይፍ ተበላሸ። በመጽሐፈ ዜና መዋዕል ምዕራፍ 36 ከቁጥር 17 እስከ 21 የእግዚአብሔር ቃል እንዲህ ይላል፣ ስለዚህ የከለዳውያንን ንጉሥ አመጣባቸው። እርሱም ጎልማሶቻቸውን በቤተ መቅደሱ ውስጥ ሳይቀር በሰይፍ ገደሏቸው። ጎልማሳውን፣ ቆንጆይቱን፣ ሽማግሌውንና አሮጌውን አልማረም፤ ሁሉንም በእጁ አሳልፎ ሰጠው። የእግዚአብሔርን ቤት ዕቃ ሁሉ፣ ታላቁንና ታናሹን፣ የእግዚአብሔርንም ቤት መዝገብ፣ የንጉሡንና የአለቆቹን መዝገብ፣ እነዚህን ሁሉ ወደ ባቢሎን ወሰደ። የእግዚአብሔርንም ቤት አቃጠሉ፣ የኢየሩሳሌምንም ቅጥር አፈረሱ፣ አዳራሾቿን በእሳት አቃጠሉ፣ መልካሙን ዕቃዋን ሁሉ አጠፉ፣ ከሰይፉም ያመለጡትን ወደ ባቢሎን ማረካቸው ይላል። እስራኤል በዚህ ዘመን ውስጥ ብዙ ሕዝባቸውን በሰይፍ አጡ። የንጹሐንን ደም አፍሰው ነበርና የእነሱም ደም በቤተ መቅደስ ሳይቀር ፈሰሰ። የጻድቃንን ደም በውስጣቸው ስላፈሰሱ ስለ ነቢያቶቿ ኀጢአትና ስለ ካህናቶቿ በደል ይህ ሁሉ ሆነ ይላል ሰቆቆ ኤርምያስ ምዕራፍ 4 ከቁጥር 13። እኛም ኢትዮጵያውያን መታወቂያችን ጦርነት ነው። ለበርካታ ዓመታት በባዕድ ጦርም ሆነ እርስ በርስ ጦርነት ብዙ ወገኖቻችን በሰይፍ አጥተናል። አሁንም ድረስ እያጣን ነው። በተለይ ከተወሰኑ አስርት ዓመታት ወዲህ የአንዲት የኢትዮጵያ ልጆች ሆነን ነገር ግን በዘርና በጎጥ በወንዝም ተከፋፍለን በሰይፍ እየተላለቅን እየተጠፋፋን እንገኛለን። ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ እንዲል ሐዋርያው በገላትያ ምዕራፍ 5 ከቁጥር 15 ባለማስተዋል በመጥፊያ ዋዜማ ላይ ደርሰናል ሲሆን በፍቅራችን በእንግዳ ተቀባይነታችን በባህላችን ያለንን በመከባበር ይዘን ቢቻላችሁስ ከሰው ጋር ሁሉ በሰላም ኑሩ ተብለን ሳለ ለአሕዛብና ለጎረቤቶቻችን በፍቅር ኑሯችን ምሳሌ መሆን ሲገባን በመለያየት ሰይፍ ዘመናችንን እያበላሸን ነው። ሰይፍን መተላለቅን በማጥፋት ሰይፋችን ወደ ሰገባው መልሰን በትዕግሥትና በፍቅር እውነትን አንግሰን
ዘመናችንን ለማደስ ቆርጠን እንነሳ። ሁለተኛ ዘመናቸው በረሃብ ተበላሸ። ሰይፍ ወይም ጦርነት አስከፊ ገጽታው ደም ማፍሰሱ ወገን ማጥፋቱ ብቻ ሳይሆን ለቋሚውም ጠባሳ ትቶ ጦስ ሆኖ ማለፉ ነው። ጦርነት የሀገርን የህዝብን ኢኮኖሚ ስለሚያቃውስ ለረሃብ ለችግር ለተመጽዋችነት ይዳርጋል። እስራኤል ሁሉን አብዝቶ ስለሰጠህ አምላክህን እግዚአብሔርን በፍስሐና በሐሴት አላመለክምን? በረሃብና በጥማት በራቆትነትም ሁሉንም በማጣት እግዚአብሔር ለሚልክብህም ጠላቶች ትገዛለ ተብሎ በኦሪት ዘዳግም ምዕራፍ 28 ከቁጥር 47 እንደተጻፈ መና ከሰማይ አውርዶ የመገባቸውን ውሃን ከጭንጫ አፍልቆ ያጠጣቸውን ቀን በደመና ሌሊት በብርሃን አምድ የሲናን በረሃ አሻግሮ ምድረ ርስት ያወረሳቸውን እግዚአብሔርን በፍስሐና በሐሴት በማመስገን ፈንታ ውለታውን በመርሳታቸው ከከለዳውያን ሰይፍ የተረፉት ወደ ባቢሎን ተማረኩ፣ ተሰደዱ፣ በረሃብ ተቀጡ። ነቢዩ ኤርምያስ ሰቆቃውን፣ ጩኸቱን፣ የረሃቡን አስከፊነት ሲጽፍ ጡት የሚጠባውን የሕፃን ምላስ ከጥም የተነሳ ወደ ትናጋው ተጣበቀ። ሕፃናት እንጀራ ለመኑ፣ የሚቆርስላቸውም የለም። ፊታቸው ከጥቅርሻ ይልቅ ጠቁሯል፣ በመንገድም አልታወቁም። ቁርበታቸው ወደ አጥንታቸው ተጣብቋል፣ ደርቋል፣ እንደ እንጨት ሆኗል። በሰይፍ የሞቱ በረሃብ ከሞቱት ይሻላል። እነዚህ የምድርን ፍሬ አጥተው ተወግተውም ቀጥነዋል። የሩሩሆች ሴቶች እጆች ልጆቻቸውን ቀቅለዋል ይላል ሰቆቃወ ኤርምያስ ምዕራፍ 4 ከቁጥር 4 እስከ 11። አዎ እግዚአብሔር መዓቱን ፈጽሟል፣ ጽኑ ቁጣውን አፍስሷልና ስብራታቸው የከፋ ነበር። እኛም ኢትዮጵያውያን የማንነታችን ታሪክ ካበላሸው ጥቁር ጠባሳ ሆኖ ካለፈው ገጽታችን መካከል አንዱና የዓለም የመገናኛ ብዙሃን ሳይቀር የዘገቡት እኛም እስካሁን እያፈርንበት ያለነው ዘመናችንን ያበላሸው ረሃብተኝነታችን ነው። ከዚህም የተነሳ የምዕራቡ ዓለም የኢኮኖሚ ጥገኛ ለማኝና ተመጽዋች ሆነናል። ብዙ ወገኖቻችንም በረሃብ ሰይፍ አጥተናል። አሁንም ድረስ ሕዝባችን በዚህ ሰይፍ ሰለባ እየሆነ ነው። በመጽሐፍ ቅዱስ ለኢትዮጵያውያን ሰዎች ምግባቸውን ሰጣቸው ተብሎ እንዳልተጻፈልን እኛ ግን እያለን የሌለን የባለጸጋ ድሃ ሆነን ቅርጫት ተሸክመን የዳቦ ፍርፋሪ ለመልቀም በባዕድ ሀገር በአሕዛብ መንደር ሳይቀር ስደተኛና መጻተኛ ሆነናል። ነቢዩ ለግብፃውያንና ለአሦራውያን እንጀራ እንጠግብ ዘንድ እጅ ሰጠን እንዲል እናንተ እስራኤላውያን ለእኔ እንደ ኢትዮጵያውያን አይደላችሁምን ተብሎ የተነገረልን የድንግል ማርያም የአስራት ልጆች እምነት በሌላቸው እግዚአብሔርን በማያውቁት በአሕዛብ መካከል የሚሻግተውንና የሚበሰብሰውን እንጀራ ስንለምን በተናቁት ጣዖትን በሚያመልኩት አሕዛብ ክብራችን ተዋረደ። የወንድሞቻችን ደም እንደ ውሻ ደም በሜዳ ፈሰሰ። እህቶቻችን፣ እናቶቻችን፣ መነኩሴዎች ልዕልናቸው፣ ክብራቸው ተገሰሰ። ንጽህናቸው አደፈ ጎደፈ። ኤርምያስ ስለ ወገኔ የሴት ልጅ ቅጥቃጤ ዓይኔ ውሃ አፈሰሰች፣ እግዚአብሔር ከሰማይ እስኪጎበኘን እስኪመለከት ድረስ ዓይኔ ሳታቋርጥ ዝም ሳትል እምባ ታፈሳለች እንዲል እኛም ትላንት በሳውዲ አረቢያ እንጀራን ፍለጋ ሄደው ደማቸው ለፈሰሰው ወንድሞቻችን፣ ክብራቸው ለተነካው እህቶቻችን፣ ስብዕናቸው ለተገሰሰው ኢትዮጵያውያን እንዲሁም በየጊዜው የዚህ መከራ ገፈት ቀማሽ ለሆኑትና በመካከለኛው ምስራቅ በተለያየ ምክንያት በአሰሪዎቻቸው በሚደርስባቸው ግፍና ጫናም ሆነ ከጭንቀት የተነሳ አእምሮአቸውን ለሚስቱ፣ ራሳቸውን ለሚያጠፉ፣ በግፍ ለሚገደሉ ሁሉ ሰው መከራቸውን ባያይም እግዚአብሔር ያያልና ሳናቋርጥ እናሳስባለን፣ እግዚአብሔርን እንማጸናለን። ከዚህም በተጨማሪ ረጅም ዕቅድ አቅደው ተስፋ ሰንቀው ከሞቀ ቤታቸው ወጥተው ከዘመዶቻቸው ተለይተው የስደትን ጉዞ ጀምረው በተለያየ ምክንያት በመንገድ ለቀሩት፣ በአውሬ ለተበሉት፣ በባህር ለሰጠሙት፣ በግብፅና በሜክሲኮ በረሃ ለቀሩት ሁሉ ወደ እግዚአብሔር እንማልዳለን። በተለያዩ ክፍለ ዓለማት
فرد كمي قواد لباتشو سبقاوي مبت لتنفقاتشو ايتيبياويان هلو بمشمينة قال بيشقل من برهاني اوتقال ياباتو تشاتشن عملاك اندقنا ياينا لنا عنزن بمسارتو لب بلن استولانو كهونا بونت اكزيابير لناقرن لغاسس انفلقونجي ارسو بكفوتشن نابقوش لاي سهايني اوتقال بهات عن النابس عدك عنهم لاي زنافن يا زنبال لما يامسك قنوت لكفوتش چرنو تبلو بوانجيل اندتت عفا انقوانس لنيا ليتو بياويان سماتشن كارباكي زيبا لاي بمس عف قدوس لتمزق بولا لجوتشو عزافنن بمرات شرنتو يانورال نگرگين بتولد داتشن اكزيابيرن كاسك ايام نبت كبدل نبت نگر تملسن راساتشنن النمرمر بنسا عمن ملس اندازيا كار الرقن يهلو عين انتن تسفادر قال انتن مقباتشو انتسات اتشو اللي تبلو بمزمور داويت مراف متوار وارات كاكوت راس رامست اندتا قلتو تسفادر الرقن اكزيابير ايتوبيان يبركة هاقير يادر قاتل سوستانيا زمن اتشو ببشي تاتا بلاشي اسرائيل يكزيابيرن من قرستتو ولتاون سلزنقو سلتسدتاتشو منقر ما مسجنن چل بلو بازاو قبر بامنزرانت بزموت سلتلالفو كزيابير فوس بليلو بكفو قسل قلبتن الناج انهن كقريت افرم اسكراس اوغره يمتحال تبلو بأوريت زداقم مرافع سمنت كقدر سلاسا مستندتت عفو كسيفن ناكرها بيترفوت ببشتان نا فوس بليلو دوي تكتو بزو وغنو تشاتشونم بزي مكسفت عطو إثيوبياويان بزو وغنو تشاتشن فوس بلين لو مكسفت لالفوت عرات تاسرت عمتات عطنال اهونم ياتانو إثيوبياوي إثيوبياوي ناتون نفر جنگور قرن ناتون ايك ايرالن نگرگن يساو فلاغي يراسون ياتال انده تبالو يروك نافاكي هونن چوان نتاتشن قبرا قبن نتاتشن سنم قباراتشن بمتو يمرعبون عالم لممسل بعد الرقنو مكرا عمان زرانت الناس زموتن اند زمناوي نت تلما مدن لك اقنو جنت زموت لبشي تايا قلتان نقرقن ببلاستيك بلاستيك اتشالال بلو عالم هاتياتن بعد دبابي سياوج انيام تقبلن استقبان ممرهنن كاناتنن يميلو دقمو بيتا كريستيان سلا بيتا سمتاني سلو كوندوم سواكي ادرقوات ليلو كارتو تولدو يتكت عبتن اكزيابير مدرن كفلو كسما يفلاوهان عوردو يسودو مننا بنو زمن ينبرو سووچن ياد افابتن يه قبرو سودو ماوينت النور بك الدستاقر بيتو بيالاي باسك في درجا تسفافتوال اكزيابير اسرائيلن اني بكفوك اسل متاوخ انديل بزو تولو داتشن بمكسفت تمتا اكزيابير بزو زمن باندن بليلام تناقرن جن عناستوالنم دقمون بالغالي بدوي يغسس اوال عطنتونم هلو يادن اززال هيوتم انجران نفسهم عفاج مبلن تتقلالج سقو اسكم ما يتاي درس يسال السلال تشفنو ينبروم عطنت يقلت عالتبلو بمسعافة ايوف مرافسة الاساسوس كوكو تراس رازت انجن ده تسعافة لهاقر لوغاني تاقمالو هاقر تركبو يمرالو يبيت سبع استداداري يهونالو تولد دي تقالو تبلو تسفاية تتعالباتشو بزوج بزموت مكسفت اندك تلرقفو هزعاناتم ولا جالبا هونو اصاد داقي عدتو هزاونتم تواريك اباري عدتو اسكاهونم هزواتشن بزي مكسفت يتكتانو اوو زمناتشن بجوغو تبلاش ونياتشو تسلبوناك اسماتشو تسبرو اندال هونه هونو يالو بقوتر بركاتاناتشو بمزاحف سبراتيه يما يفوس قسلهم كفونو انديل ارمياس اهونم قال تملسن انا اولن عن هيدم بقون زمن عنايم انجدي ود وغنوشي اكزيابير اندقنا اندياين زمناتشن اندي تادس من النادرق عندنيا بفكر هونن باندنت اننسا زمناتشن اندي تادس مدفو تاريكاتشن بملكام اندي كير اكزيابير بمرت اندياين بفكر انملالس بهبرت منكم بفكر تملالسو ايدل يتبال عندان دوشاتشن ايدلم ييتو بياوينت وغو يكرستن نو مزمر ولو يتفابن انمسلالن
ያንድ እናት ቤተ ክርስቲያን ልጆች በብዙ ነገር ተከፋፍለን ተቃቀረን ቂምን አርግዘን ለበቀል እየተጣደፍን እየተተቻቸን ሆድና ጀርባ ሆነን ጉዞ ከጀመርን ቆየት ብለናል ነገር ግን እርስ በርሳችን ሳንግባባ እግዚአብሔር በመካከላችን አይገባምና ድካማችን ከንቱ እንዳይሆን ሐዋርያው ጳውሎስ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምህረትን ርህራሄን ቸርነትን ትህትናን የዋህነትን ትዕግስትን አድርጉ ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ ክርስቶስ ይቅር እንዳላችሁ እናንተም ደግሞ እንዲሁ አድርጉ በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነው ፍቅርን ልበሱ ይላል አዎን ፍቅር ነውርን ገመናን ኃጢአትን ሸፍኖ ከመቅሰፍት ይታደጋልና በፍቅር እንሁን ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ ተብለን ታዘናል ሁለተኛ ወደ ልባችን እንመለስ ልባችን ከሸፈተ ከቤታችን ከክብራችን ከማዕረጋችን ከወጣን ቆየን ብዙ ወጣቶች ኢትዮጵያዊ ከመባል ቻይናዊ ወይም ህንዳዊ አውሮፓዊ ወይም አሜሪካዊ ተብሎ መጠራትን ይመርጣሉ አንዳንዶችም ኢትዮጵያ ውስጥ ሰው ሆኖ ከመፈጠር ከመኖር በባዕድ አገር እንስሳ ሆነን መኖር ይሻለናል እስከ ማለት ደርሰዋል የአሕዛብንም ግብር እርኩሰትን ዝሙትን አደንዛዥ እጾችንና ተዛማች ሱሶችን ምርኮኛ ሆነናል ወደ ክርስትናውም ስንመጣ አባቶቻችን ያቆዩልንን ወግ ማዕረጋችን ትውፊታችን ተዋህዶ እምነታችንን በመተው ሃይማኖት እንደ ፋሽን እየቀያየርን ያለን ብዙ ነን በውስጥ ያለነውም ቅርሳችን በቅርስነት ከመጠበቅ ይልቅ ታሪካችን በታሪክነቱ ከመተረክ ይልቅ አበው ሐዋርያት በስብከታቸው ሰማዕታት በደማቸው ቀለምነት ባጥንታቸው ብዕርነት ያቆዩልንን እምነት እንደ አባቶቻችን ከመኖር ይልቅ ማደስ መሸራረፍ ፈለግን ቃሉ ደግሞ አባቶችህ የሰሩልህን የድንበር ምልክት አታፍርስ ይላልና የነሱ አጥንት እሾ ሆኖ እንዳይወጋን ደማቸው እንዳይፋረደን አሁን ወደ ልቦናችን እንመለስ በሉቃስ ወንጌል ምዕራፍ 15 ከቁጥር 17 ከአባቱ ኮብልሎ ከቤቱ የጠፋው ልጅ ወደ ልቡ ሲመለስ በመከራ ውስጥ ሲማር መሳሳቱን አስተዋለ ወደ አባቱ መጥቶ ይቅርታ ጠየቀ እኛም ልዑለ ቃል ኢሳይያስ እነሆ አንተ ተቆጣህ እኛም ኃጢአትን ሠራን ስለዚህም ተሳሳትን ብሎ እንዳስተማረ ወደ ልባችን እንመለስ ሶስተኛ ንስሐ እንግባ ሰይፍንም መቅሰፍቱንም ስደቱንም አየነው ዘመናችንም በመበላሸቱ መጻሕፍት ከሚናገሩት ጸሐፊያን ከሚጽፉት ሰባኪያን ከሚሰብኩት በላይ በድርጊት እያስተዋልነው ነው ታዲያ ነቢዩ እንዳለ ደግሞስ አመፃን እየጨመራችሁ ለምን ገና ትቀሰፋላችሁ ራስ ሁሉ ለህመም ልብ ሁሉ ለድካም ሆኗል እስከ መቼ ባልተሰበረ ልብ በበደል በኃጢአት ፍርድ በማጓደል ድሃ በመበደል ንጹሕ ደም በማፍሰስ እንቆያለን የመዳን ቀን ዛሬ ነውና እንመለስ አምላካችን እግዚአብሔር የምሕረት እጁን ሁልጊዜ እንደ ተዘረጋች ናት ኑና እንዋቀስ ነው የሚለው የዛሬውን መመለሳችን ያያልና ተመልሰን በሕይወት እንኑር የሟችን ሞት አልፈቅድምና ተመለሱና በሕይወት ኑሩ ያለ እግዚአብሔር አያሳፍረንም ኑ ወደ እግዚአብሔር እንመለስ እርሱ ሰብሮናልና እርሱም ይፈውሰናል አራተኛ ወደ እግዚአብሔር እንጩህ ምርኩዛችን በሚሰበረው ወንበራቸው በሚገለበጠው ጋሻቸውና ጦራቸው በማያድነው በሃያላን ባለስልጣናት በኃጢአትና በምድራዊ ሀብት በበለጸጉ ሀገሮች የተደገፍንበት ወደ እነርሱ የጮህንበት ጊዜ ይብቃን በቅዱስ መጽሐፍ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ነበር የተመዘገበልን ነገር ግን በእውነት እጃችን ገና አላነሳንም ባለማወቅና ባለማስተዋል ብዙ ዘመን መፍትሄ ወደማይሰጡት የራሳቸውንም ችግር መፍታት ወደማይችሉት ወደ ሥጋ ለባሾች አመለከትን ልብ ካላየ ዓይን አያይም እንዲሉ አበው መንገዳችንን መርምርና እንፈትን ልባችን ከእጃችን ጋር በሰማይ ወዳለው ወደ እግዚአብሔር እንነሳ ከነቢዩ ኤርምያስና ከነቢዩ ዳዊት ጋር እንዲህ በማለት ወደ እግዚአብሔር እንጩህ አቤቱ እስከ መቼ ፈጽመህ ትረሳናለህ
እስከመቼ ፊትህን ከኛ ተሰውራለህ? አቤቱ አምላካችን እን ስማንም አቤቱ የሆነብንን አስብ ተመልከት ስድባችንንም እይ አክሊል ከራሳችን ወድቋል ኃጢአት ሰርተናል ወዮልን ስለዚህ ልባችን ታሟል አይናችንም ፈዟል ስለምን ለዘላለም ትረሳናለህ ስለምንስ ለረጅም ዘመን ትተውናለህ አቤቱ ወደ አንተ መልሰን እኛም እንመለሳለን ዘመናችንንም እንደቀድሞ አድስ አሜን እስራኤልን ከሰባ ዘመን በኋላ እንደገና እንዳያቸው በመረት እንደጎበኛቸው እኛንም ክፉ ባየንባቸው ዘመኖች ፈንታ ደግ ያሳየናል በዘመኑም ጽድቅ ያብባል ትንሳያችንም ሩቅ አይሆንም ቸሩ መድኃኔዓለም የኢትዮጵያን ትንሳኤ ፈጥኖ ያሳየን አሜን የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ከእናቱ ከቅድስት ድንግል ማርያም ጋር ይክበር ይመስገን አሜን መከራና ጭንቀት ሐዘንሽ ቢበዛ ነውና ያለሽው በምሕረቱ ታዛ ዛሬ ላይ በታዝኝ ጠላቶችሽ በስተው ሊጥሉሽ ቢጥሩ ከቆምሽበት ገፍተው የማይተውሽ አምላክ ከአንቺ ጋር ስላለ መከራሽ ይጠፋል ደስታሽ ከፍ ያለ መከራሽ ይጠፋል ደስታሽ ከፍ ያለ መከራና ጭንቀት ሐዘንሽ ቢበዛ ነውና ያለሽው በምሕረቱ ታዛ ረጋጋል يا
የፈተናሽ ወጀብ ያደርብኝ በዛ ተኖር ያለሽ እንጂ በምህረቱ ታዛ በስሙ አይተወሽም እስከ መጨረሻ ነሽና ዙፋኑ የስሙ መንገሻ ነሽና ዙፋኑ የስሙ መንገሻ መከራና ጭንቀት ሐዘንሽ ቢበዛ ነውና ያለሽው በምህረቱ ታዛ አይቀርም ትንሣኤሽ ጨለማው ይነጋል በምታምኚው ጌታሽ ልብሽ ይረጋጋል የሚገፋሽ በስቶ ጭንቅሽ ቢበረታ ስሙን እያነሳሽ የምትጠሪው ጌታ እንድትወጭ ከሐዘን ከዘወትር ለቅሶ ያጽናናሽ ይመጣል እንባሽን አብሶ ያጽናናሽ ይመጣል እንባሽን አብሶ መከራና ጭንቀት ሐዘንሽ ቢበዛ ነውና ያለሽው በምህረቱ ታዛ አይቀርም ትንሣኤሽ ጨለማው ይነጋል በምታምኚው ጌታ ልብሽ ይረጋጋል ኢትዮጵያ እናቴ የቅዱሳን ሀገር ልቤ ይደሰታል ስላንቺ ሲነገር ተኛም ጠባቂሽ የላኛው ጌታ በምህረት ያይሻል በፍቅር እይታ በምህረት ያይሻል በፍቅር እይታ መከራና ጭንቀት ሐዘንሽ ቢበዛ ነውና ያለሽው በምህረቱ ታዛ አይቀርም ትንሣኤሽ ጨለማው ይነጋል በምታምኚው ጌታ
ጌታሽ ለብሽ ረጋጋን መከራና ጭንቅ ሐዘንሽ ቢበዛ ነውና ያለሽ በምረቱ ታዛ አይቀርም ትንሣኤሽ ጨለማው ይነጋል በምታምኚው ጌታሽ ልብሽ ይረጋጋል